አሁን ባሁን ጋሽል ማበረካ ወዳገር ፍቅር ቲያትር ቤት በመሰጃው መንገድ ላይ ከመናገኛቸው አሮጌ መጻፍ ሲያጮች ማከል አንዱ ናቸው ያለፉትን ውጣውረድ እንዲያውግተውኛል ይላል እንዳለ ጌታ ከበደ ማቀብ በሚባለው መጻፉ በአንድ ወቅት ጋሽዳኛቸው ወርቁን አግኝቼው ነበር ጋሽዳኛቸው በመልክ ብዙም ይታወቃል ነበርምና ራሱ ነው መጻፍ ወደምሸጥበት ቦታ መጥቶ የተዋወቀኝ ዳኛቸው ነኝ አደፍርስ የሚል ልብ ወለድ ከሀያ ዓመት በፊት አሳትሜ ነበር እና አሁን የተወሰኑ ቅጂዎች ስላሉኝ ልትገዛኝ ትችላለህ ብሎ ጠየቀኝ ስለ መጽሐፉ አውቃለሁ አንዳንድ ትላልቅ ሰዎች ይፈልጉታል የዩኒቨርሲቲ ተማሪዎችና የሥነ ጽሑፍ ምሁራን ይጠይቁናል መጽሐፉ ገበያ ላይ ከዋለ በኋላ ጋዜጠኞቹና ደራሲያን መጽሐፉን ሲያብጠለጥሉት ጊዜ ተናዶ የኢትዮጵያ ሕዝብ የኔን መጽሐፍ አንብቦ ለመረዳት ገና ነው ገና ሀያ ዓመት ይቀረዋል ብሎ ያሰራጫቸውን መጽሐፍ ሰብስቦ ቤት ወስዶ ቆለፈባቸው ሲባልም በወሬ ሰምተናል ያውም መጣ አንድ ሺህ ቅጅ አለኝ አለኝ ሊያቸዋል ተያይዘን ወደ ቤቱ ሄድን ሰውየው ብዙ አወራም ዝግ ነው ከሚመስሉ ሰዎች ጋር ያወራ ይሆናል ከኔ ጋር ግን ቃል ሳንለዋወጥ ቤቱ ደረስን ቤት ውስጥ አንዲት ልጅ እግር ሴት ነበረች ወዲያ ወዲህ የምትል ልጃቸው ትሁን ሠራተኛቸው አላቅም አስከትለውኝ ወደ አንድ ክፍል ገባን ክፍሉ በአደፍርስ ተሞልቷል እዚያና እዚህ በተበታተኑ በወረቀት ታሽገው በተደረደሩ አንድ ሺህ ቅጂውን ብቻ ነው የምሸጠው አለኝ በስንት ሂሳብ አልኩት አንዱን 12 ብር 12000 በጠቅላላ እንዴት ይሆናል በአሁኑ ዘመን ትልቅ የተባለው ባለ 600 ገጽ መጽሐፍ በአሌክሳንደር ዱማስ ፔሬ ተጽፎ በተሾመ ዳምጠው ለመተርጎም የበቃው እፎይታ ነው ዋጋውም 9 ብር ነው እኔ አሁን አደፍርስን 12 ብር ገዝቼ ለነጋዴ ስንት ልሸጠው ባይሆን 11 ብር ይደረግልኝ አልኩ ማብራሪያዬን አላስጨረሰኝም ውጣ ውጣልኝ ከቤቴ አለ ተቆጣ አደፍርስን 11 ብር ትለኛለህ ውጣ ሲለኝ አሰብኩበት አዋጣኝም ይሁን ብዬ ፈራው በመጨረሻም የሆነ ይሁን ብዬ ልገዛው ቆረጥ በቃ እሺ 12 ብር ሂሳብ ወስዳችኋለሁ አልኩት እሱም አልሸጣቸውም አለኝ 12 ብር እኮ ነው ያልኩት አንተ ልትሸጥ ባሰብክበት ዋጋ ልስጥህ 12 ብር አልሸጥም የምትገዛ ከሆነ አንዱን 15 ብር ሂሳብ ውሰድ አለኝ አሁን ባሁን ስለው ደግሞ አዎ 3 ብር ጭማሪ አድርጌበታለሁ ቀድም በጠራውል ዋጋ ወዲያውኑ ብትስማማ ኖሮ አጨምርም ነበር አለኝ ትቼ ወጣሁ ቆይቶ ሌላ ነጋዴ ሸጦ አከፋፈለው ሰደድ ግባ መንግስቱ ግልጽና ጥርት ያለ አስተሳሰብ የነበረው ሰው ነው ለምሳሌ እኔ ለስምንት ዓመታት ያህል በደርግ እስር ቤት ታስሬ በነበረ ጊዜ አቶ ተፈሪ ብዙአየሁ ከሚባል የፊልም ባለሙያ ጋር እንተዋወቃል ይላሉ የደራሲ መንግስቱ ለማ የረጅም ጊዜ ጓደኛ አቶ ሀብታ አባይሩ አቶ ተፈሪ ብዙአየሁ ለሰባት ዓመታት የሲኒማቶግራፊ ሙያ በሞስኮ ያጠና ሰው ነበር ታዲያ እጁ ተይዞ ወደ አራተኛ ክፍለ ጦር በእስረኛነት ከገባ በኋላ አንድ ቀን ስንጨዋወት ይገርሞታል ከሞት ያዳኑኝ አቶ መንግስቱ ናቸው አለኝ እንዴት አልኩ እኔ የሰናይ ልኬ ዘመር ነኝ እና ሰናይ ልኬ ፓርቲያችን ውስጥ ግባ እያለ የወተውተኝ ነበር እኔ ግን የአቶ መንግስቱን ወዳጅነት አትርፌ ስለነበርና በጣም ስለተቀራረብን ወደ እሳቸው ሄጄ የትኛው ፓርቲ ልግባ ብዬ ስጠይቃቸው አትቀልድ ተጠንቀቅ ሥልጣን በጁንታ እጅ ነው ያለው ፍሪደም ሲሉ እንዳያሳስትህ ከገባ ሰደድ ውስጥ ግባ አሉ ዘንድሮ ራስ ቢትወደድ መንገሻንና ራስ ቢትወደድ ተሰማን ሞት ያስፈራቸዋልና እንዲያዝኑና እንዲዘጋጁ ንገር ራስ ቢትወደድ መንገሻ አቲከም በአጼ ምኒልክ ቤተ መንግሥት እጅግ የተከበሩ ከመሆናቸውም በላይ ልዩ ባለሟልም ነበሩ በጥቅምት 11 ቀን 1903 ዓ ም በድንገት ሞተው አዲስ አበባ ሥላሴ ተቀበሩ በዚያ በሞቱበት ዕለት ማታውን ወደ ራስ ቢትወደድ ተሰማ ቤት ሄደው ሲጫወቱ አመሹ በአንድነት ሆነው ራት ከበሉ በኋላ ወደ ቤታቸው ተመለሱና በድንክ አልጋ ላይ ተቀምጠው ላሽከሮቻቸው ግብር አገቡ
በዚግዜ እዛው እንደተቀመጡ ያለምንም ጻር ነፍሳቸው አለፈች። ራስ ቢትወደድ መንገሻት ይከም ራስ ቢትወደድ ተሰማ። ይህን የራስ ቢትወደድ መንገሻን ሞት በሰሙ ጊዜ ክፉኛ ደንግጠው አዘኑ። ስለደነገጡበት ምክንያት ቀጥሎ ያለውን ሰምቻለሁ ይላሉ መርሲያዘን ወለግርቆስ። ልጅ ደስታ ተድላ የተባሉ አንድ ሰው ነበሩ። የጎጃም ባላባት የተድላ ጓሉ ልጅ ስለሆኑ በቤተ መንግሥት የታወቁና የተከበሩ ናቸው። መንፈሳዊ ሰው በመሆናቸውም ሕዝቡ ባህታዊ ደስታ ይላቸዋል። ከጥቂት ቀን በፊት አንድ የበረሃ መነኩሴ ወደ እርሳቸው መጥቶ ዘንድሮ ራስ ቢትወደድ መንገሻንና ራስ ቢትወደድ ተሰማን ሞት ያስፈራቸዋልና እንዲያዝኑና እንዲዘጋጁ ንገር አላቸው። እሳቸውም ይህንኑ ቃል መጀመሪያ ለራስ ቢትወደድ ተሰማ ቢነግሯቸው መቼም የምታወራው ነገር አታጣም፣ ያንተ ቃል ነው የሚገለን ብለው ተቆጡና እጃቸውን አስይዘው በአዳራሽ በር በማረፊያ ቤት አሰሯቸው። በዚያው ሰሞን ራስ ቢትወደድ መንገሻ በድንገት ስለሞቱ ራስ ቢትወደድ ተሰማ ነገሩ ትዝ አላቸውና ለራሳቸው በመፍራት ጭምር ክፉኛ ደንግጠው ባህታዊ ደስታን በቶሎ አምጡልኝ ብለው አዘዙ። ባህታዊ ደስታ በቀረቡ ጊዜ ኧረ በል የአይላከ መነኩሴ አሁን ወዴት ነው ያለው? ራስ ቢትወደድ መንገሻ ሞቱ እኮ አሏቸው። ባህታዊ ደስታም መነኩሴው ይህን ቃል አድርስ ብሎኝ ነግሮኝ ስለሄደ አሁን የት አገኘዋለሁ? እኔም ለጌታዬ መንገሬ የሰማሁት እንዳላስቀር በማለት ነበረ። አሁንም እርሶ በነገሩ እያዘኑ እግዚአብሔርን ይለምኑ፣ እኔም መነኩሴውን የማገኝ ከሆነ ላፈላልቅ ብለው መለሱላቸው። ከዚህ በኋላ ባህታዊ ደስታ ከእስራት ተለቀው ወደ ቤታቸው ሄዱ። ሆኖም መነኩሴውን አላገኙትም ነበር። ራስ ቢትወደድ ተሰማ በነገሩ ስለ ሰጉ ኑዛዜ ተናዘው ይደራጁ ጀመር። የዚያም የመነኩሴው ቃል ከአምስት ወር በኋላ በሚያዝያ ወር በራስ ቢትወደድ ተሰማ ላይ ሲፈጸም ዳግመኛ ሊታይ ነው። ራስ ቢትወደድ ተሰማና ራሶሌ በአንድነት ታጅበው ወደ አዲስ ዓለም ቤተ ክርስቲያን ገቡና ጠዋት ቅዳሴ አስቀደሱ። ከቅዳሴ በኋላም ታቦት ወጥቶ ውደት ተደረገና አቡነ ማቴዎስ አሳርገው ታቦቱ ገባ። በዚያን ቀን ራስ ቢትወደድ ተሰማና ራሶሌ ከአቡነ ማቴዎስ እጅ ሥጋ ወደሙ ተቀብለው ቆረቡ ተባለ። የቆረቡበት ምክንያት ሁለቱ ራሶች ወደፊት እንዳይከዳዱ ቃል ኪዳናቸውን በቁርባንና በመሐላ ለማጽናት ነው ተብሎ በሰፊው ተወራ። ራስ ቢትወደድ ተሰማ ያደው ሚያዝያ 3 ቀን 1903 ዓ ም በድንገት ታመው አዲስ አበባ ላይ ሞቱ። ሬሳቸውም ወደ ደብረ ሊባኖስ ተወስዶ በክብር ተቀበረ።